ሰማቱ ታጋይ ተነስተልን የሳሎን ቱብ ደንበኞች ጌታውን ንጋቱ ነኝ አብራችሁን እንድትቆዩ ጋብዛችኋለሁ ደንበኞቻችንም እንድትሆኑ እንዲሁ ይከተለው ሪዮት ዓለም ህብረተሰባዊነት ወይም ሶሻሊዝም ነው ይባልም እሱ ግን ያለም እንዱባን ከበዝባዦች ስቃይና መከራ ይላቀቁ ዘንድ እንዲታገል የሚያነሳሳው ስስ ልብ ስላለው ነው ይላሉ የታሪኩ ከታቢዎች እስከዛሬ የሚታወስበትን ማንነት ሲተርኩም በዚህ ትግሉ ደግሞ ሀገር አለመምረጡ ነው እዚህ የሚጠቅሱት ታግሎ ለድል የበቃው ምክትል የሀገር መሪ መስከመሆን የደረሰው በሀገሩ አይደለምና ናም ጭቆናን የመቃወምና ያማጽነት ተምሳሌት ያደርጉታል እንዲያውም ከሰውነት በላይ ለመላእክቱ የቀረበ የሚያደርጉትም አልታጡም እንዲያውም በአኛው መተኩለ ዘመን ከኢምፔሪያሊዝም ጭቆና ነጻ ለመውጣት በተደረጉ ትግሎች ብዙዎች አራያቸው አድርገውት ታጋይስ መሆን እንደሱ ነው ያሉ ታግለው ተሰውተዋል ለድል የበቁ ማልታጡም አለባበሱን የጽም አስተዳደጉን ጭምር የቀዱ እንደሱ ለመሆን የሚጥሩ የበዙ ናቸው ያደርጋት የነበረችው ኮፍያማ ልዩ መለያው ብቻ ሳትሆን የታጋዮች መለዮ እስከመባል ደርሳለች ከባለጠጎች ቤተሰቦች ቢወለድም ውግንናው ለድሆች ነበርና እናም ሀገሩ ባይሆንም ጨቋይ መንግስትን ለመጣል ይፋለሙ ከነበሩ ታጋዮች ጋር ተቀላቅሎ ትግሉን መርቶ ለድል በቅቷል ከድል በኋላም በተመሰረተው መንግስት ውስጥ ሁለተኛ ከፍተኛ ባለስልጣን እስከመሆንም ደርሶ ነበር በዚህም የስልጣን ዘመኑ መሬት ላራሹን አስፈጽሟል መሐይምነትን አብስቶ መቀነሱ ጎልቶ ቢነገሩለትም ያልከወነው እስራኤልም ሲሉ ሙሉ በኩሌ ሊያደርጉት የሚጥሩ አልታጡም የደፈጣው ጊያመሪና ተዋጊ ደራሲ ሐኪም ዲፕሎማት ነው ቆ ሲሉም ይሞግታሉ እነዚህኞቹ ምርጥ ስፖርተኛነቱንም ያክሉበታል ግና ወትሮም ዶችን ነጻ ለማውጣት እንጂ ለስልጣን ባለመታገሉ መንበር አልሻም ብሎ እንደገና ወደ ትግል ተመልሷል እዚህ ደግሞ ከላቲን አሜሪካ ጉራ ቋርጦ ወደ አፍሪካ ነበር ያቀናው አልቀናውም እንጂ እንደገና ወደ ላቲን አሜሪካ ተመልሶ ሌላ የነጻነት ትግል አፋፋመ እዚህ ግን በእጅጉ እንደ ቁጥር አንድ ጠላት ቆጥረው ይከታተሉት በነበሩት አሜሪካኖች አይንገባም እናም እዚህ ነው እንግዲህ በአሜሪካ ኢምፔሪያሊስቶች የተከተፈው ሰማዓቱ ጀግና የሚል ስያሜ በወዳጆቹ የተሰጠው ለወጣት ታጋዮች ያማጽያም ሳይያነቱ ዛሬን ድረስ ይተከስለታል አገራችን እንኳን ፋኖ ተሰማራ እንደነ ሆቺሚን እንደ ቼጎቬራ የተባለለት ነው ኤርኔስቶ ቼጎቬራ የቤተሰቡ የዘርምድ አውሮፓ ነው አባት ኤርኔስቶ ጎቬራ ሊንች የስፔን ባስኩ ግዛት ሰው ናቸው እናት ሊዮሳን ደግሞ ከአይርላንድ የባስኩ ግዛት ከስፔን ነጻ ለመውጣት አይርላንድም ከብሪታንያ የዘለቀ ጦርነት ታሪክ ያላቸው መሆኑ በስተዋላ ታሪኩን በመናወጋው ልጃቸው ደም ውስጥ የታጋይነት መንፈስ ይኖር ይሆን ማሰኘቱ አይቀርም እነዚህ እናትና አባት ኤርኔስቶ ያሉ የሚጠሩት ልጅ የወለዱት ግን በላቲን አሜሪካ ነው በአርጀንቲና እንደ ጎርጎሮሳውያኑ አቆጣጠር በ1928 እውነትም ግን የአባትም የእናት የትውልድ ዘለቀ አማጽነት ወርስ ልጅ ነው የሚያሰኙ የስነ ልቦና ስሪት በቼጎቬራ የኋላው ህይወቱ የተገለጠ ነው እንደምን ካላችሁ የወላጆቹን ከልጅነቱ ጀምሮ ይታይበት የነበረውን ምስክርነት ልጋብዛችሁ ወላጆቹ ግራ መንገደኛ ተብለው የሚፈረጁ አብዮተኞች ናቸው አርጀንቲና ከስፔን ቅኝ ግዛት ነጻ ተወጣ ዘንድ የሚደግፉ በተለይ አባትየው የስፔን ጸረ ቅኝ ግዛት ትግልን የህቡ ታጋይ ናቸው በነጻነት የእርስ በርስ ጦርነት ዘመንም አርጀንቲናን ከስፔን ቅኝ ግዛት ለማውጣት ይታገሉ የነበሩ አማጽያንን በቤታቸው በመሸሸግ የነቃ ሚና በትግሉ እንደነበራቸውም ይነገራል። ይህም ኤርኔስቶ ያሉ በሚጠሩት ልጃቸው ላይ ግራ ዘመም ሪዮት ተከታይ አብዮተኛ አመለካከት ከህፃንነቱ ጀምሮ ይሰርጽ ዘንድ ተጽዕኖ ፈጥሯል ይላሉ የታሪኩ አጥኚዎች። ወላጆቹ ጭምር ኤርኔስቶ ስለሚሉት ስለ ትንሹ ልጃቸው ወጣ ያለ ባህሪ ተናግሯል። እናት ያው ኤርኔስቶ ለድሆች የሚቆረቆር ልጅ ነው ይሉታል። ኤርኔስቶ ማንንም ለይቶና አክልሎ አያውቅም። እሱ ከሁሉም ልጆች ጋር አብሮ የሚውል ነበር። የባለጠጎችም ልጆች ይሆኑ ያገልጋይ ልጆች።
አባቲዮ ደግሞ ከናቱ የወረሰው የአይሪሾች አማጽነት በደሙ ያለ ሲሉ ገልጹታል። ከጻነቱ ጀምሮ ያስመበሽተኛ ቢሆንም የመተንፈስ ችግር ያደረሰበትን ያስመበሽታ በስፖርት እንዳሸነፈ ይነገርለታል። በጎልፍ በዋናና በእግር ኳስ ጎበዝ የሚባል አትሌት ነው። በቢስክሌት ውድድርም ቀዳሚ ነው። በራግቢ ጨዋታ የሚያህላው የለም የሚባልና ለቦነስ አይረስ ዩኒቨርሲቲ ጭምር ምርጥ ተጫዋች ለመሆን የበቃ ነው። ባነጣጥሮ ተኳሽነትም የሚታወቅ ነው ይባልለታል። ትንሹ ኤርኔስቶ የላቀ ህሊና ያለው እንደሆነ ይነገርለታል። በዚህም የሚጠቀሰው ገና የ12 ዓመት ልጅ እያለ በአርጀንቲና የአካባቢ ውድድር የቼዝ አሸናፊ መሆኑ ነው። እንዲሁም ከልጅነት ጀምሮ ለስነ ጽሑፍና ግጥም የበዛ ፍላጎት የነበረውና አዘውትሮም አንባቢነቱ ይጠቀሳል። በወላጆቹ መኖሪያ ቤት የሚገኘው ቤተ መጻሕፍት ከ3000 በላይ መጻሕፍት ያለበት መሆኑ ደግሞ ለዚህ ይረድቶታል። ገና በልጅነቱ የላቲን አሜሪካ ዕውቅ ደራሲያን መጻሕፍት ከማንበብም አልፎ ማስታወሻ ጭምርም እየወሰደ ከእውቀታቸው መቅሰሙን የታሪኩ ጸሐፊዎች ይተርካሉ። ከፍ ሲልም የዓለም ታላላቅ ፈላስፎችና ሐሳባውያንን መጻሕፍት ላይ አተኩሯል። ካርል ማርክስ፣ ጃዋሃርላል ኔሩ፣ ፍራንክ ካፍማን፣ አልበርት ካሙስ፣ ቭላድሚር ሌኒን፣ ጂን ፖል ሳርቴ፣ ፍሬድሪክ ኤንግልስ፣ ሮበርት ፍሮስት እና ሌሎችም መጻሕፍት በጥልቅ ማንበቡም እንዲሁ። ወቀታቸውንም የራሱ ማድረጉ ይተከሳል። ወደ ወጣትነት ሲደርስም ይበልጥ በላቲን አሜሪካ ታሪክና ፖለቲካ ላይ አተኩሯል። ይህንንም ካለም ጥልቅ ፍልስፍና አስተምሮ እየቀዳ መመርመር ነው የመረጠው። ካርስቶትልና ቡድሃ መጻሕፍት የፍልስፍና ዘው ግን ከነትርጓሚያቸው በየዘርፉ ማስታወሻ እየወሰደ አጥንቷል። ስለ ፍቅርና ጀግንነት የሚመረምረው ከበርትራንድ ሩሰል መጻሕፍት ነበረ። ስለ ማህበረሰብ ዘፍጥረት ደግሞ የጃክ ሎንን የሞት ነገርን ከፍሬድሪክ ኒች መጻሕፍት ቀርቷል። ስለ ሰው ልጅ ስብዕና ትንታኔን በተመለከተ ይፈትሽ ዘንድ ደግሞ የሚመርጠው የሲግማን ፍሮይድ መጻሕፍት ነበረ። He was always searching for a kind of the meaning እሱ ለግዚ ትርጉም ያለው ህይወት ፈልጎ ለማግኘት የሚጥር ነበር። እሱ ከእድሜ ኩዮቹ ይልቅ ነበር የታላላቅ ደራሲዎችን መጻሕፍት ያነብረብር። የሩምኒ፣ የጋንዲ፣ የስታይን ፓከር እና የሙሶሊን መጻሕፍት የሚያነብ ትልቅ አንባቢ ነበር። በትምህርት ቤት የሚወዳቸው የትምህርት አይነቶች ፍልስፍና፣ ሂሳብ፣ ኢንጂነሪንግ፣ ፖለቲካል ሳይንስ፣ ሶሺዮሎጂ፣ ታሪክና አርኪኦሎጂ እንደነበሩ የታሪክ ጸሐፊዎቹ ይናገራሉ። እጅግ በጠላትነት ሊያጠፋው ይፈልገው የነበረው የአሜሪካን ማዕከላዊ ስለላ ድርጅት ሲአይኤ እንኳን ልህቅነቱን መስክሯል። ሲአይኤ ስለ ቼ ጎቬራ ስብዕና ባደረጃው ታላቅ መዝገብ እጅግ ያነበበ ማለቱ በስተኋላ ሚስጥራዊነቱ አብቅቶ ለሕዝብ ይፋ ሲሆን ታውቋል። የሚገርመው የአሜሪካ ሰላዮች ዘረኝነትም ነው መዝገቡ ላይ ይፋ የሆነው። ቼ ለላቲኖች እጅግ ልህቅ የሚባል ነው ሲሉ ነውና በመዝገቡ ያሰፈሩት። ኤርኔስቶ ቺ ጎቬራ የከፍተኛ ትምህርቱን ለመከታተል የቦነስ አይረስ ዩኒቨርሲቲን የተቀላቀለው በ20 ዓመቱ ነው። ያጠናው ዘንድ ደግሞ የመረጠው ሕክምና። ከዩኒቨርሲቲው የሁለት ዓመት ቆይታ በኋላ ግን ሕይወቱን የቀየረ ውሳኔ ላይ ደረሰ። ከሚያውቀው ጠባብ ዓለም ውጭ ያለውን ማየት አለብኝ የሚል ነበርና ያሳለፈው ውሳኔ። እናም አነስተኛ ሞተር በገጠመላት ቢስክሌቱ ጉዞውን ጀመረ። በመጀመሪያ የብስክሌት ጉዞ 4500 ኪሎ ሜትር በመጓዝ ሰሜን አርጀንቲናን ዘልቆባታል። ከአመት በኋላ ያደረገው የብስክሌት ጉዞ ነው የቼ ጎቬራን ህይወትም አመለካከትም ቀየረ የሚባለው። በ9 ወራት 8000 ኪሎ ሜትር የሸፈነውን ጉዞ የደቡብ አሜሪካ ሀገራትን ያካለለ ነው። በነገራችን ላይ ይህ ጉዞ የህክምና ትምህርቱን ምርቃት በአንድ ዓመት አጓቶበታል። በእርግጥ ቼ ጎቬራ ከጓደኛው አልቤርቶ ግራንዶ ጋር የብስክሌት ጉዟቸውን ሲጀምሩ በፔሩ የሚገኘውን የአማዞን ወንዝ ዳርቻ ለሳምንታት ቃኝቶ ለመመለስ ነበረ። ግና የደንና የወንዞች የተፈጥሮ ውበት ልቡን የገዛውና የደቡብ አሜሪካ የምንዱባን ኑሮ የፈጠረበት ሐዘን በጉዞው ይቀጥልበት ዘንድ ገፋፋው ይላሉ የታሪኩ ጸሐፊዎች። ቺሊ በደረሰ ጊዜ የማዕድን አውጪዎች የመከራ ይሆት ልቡን ክፉኛ ሰበረውም ይላሉ። የቺሊ ማዕድን አውጪዎች የሚኖሩት ፍጹም የባርነት የሚባልና መጎሳቆላቸው ነበር የዚህ ምክንያቱ። በአታካማ በረሃ በኮሚኒስትነት ተከሰው ግዞት የተላኩትን ደግሞ በጎበኘ ጊዜ ይበልጥ ምሬቱ ጨመረም።
በበረሃዩ የሚለብሱትን ብርድ ልብስ እንኳን ተነፍገው ነበርና የተጋዙት የካፒታሊዝም የደምና ስጋ በዝባዥነት የሚያሳዩ ከሞቱት በላይ ከሚኖሩት በታች ሲል ነበር የግዞተኞቹን ኮሚኒስቶች የምንድዋን ህይወት ያሰፈረው። በላቲን አሜሪካ ታላቁ ተራራ አንዲስ አፈር ገፊዎች ጭሰኞችን ባየ ጊዜ የሰው ልጅ እንዴት እንዲህ በከፋ መከራ ውስጥ ይኖራል በሚል ተጠይቅ ተፈጠረበት ይላሉ የታሪኩ ጻፊዎች። በባለጸጋ የመሬት ባለሀብቶች ኩርማን ምድር ተሰጥቷቸው የሚያርሱት ጭሰኞች ህይወት ቅስሙን ሰበረውም ይላሉ። ከዚህ ጊዜ በኋላ ጀምሮ ደስተኛ የሆነበትና የወደፊቱን ራዕይ ይመለከትበት ዘንድ ብልታ የፈጠረበት በአንዲስ ተራራ ላይ ያገኛቸው አብዮተኛ ጓዶች ናቸው። ከነዚህ የተቸገሩና ጎስቋላ ጓዶች ህይወት ያየሁት እውነተኛውን የሰው ልጅ የልብ ፍቅርና ትብብር እንዲሁም እውነተኛ የዓላማ ታማኝነት ነው ሲል በማስታወሻው አስፍሯል። በነገራችን ላይ ይህ የሞተር ሳይክል ማስታወሻ በስተኋላ ታትሞ በኒውሲክስ ጭምር እጅግ ከፍተኛ ሽያጭ ማስመዝገቡ ተመስክሮለታል። በተመሳሳይ ርዕስም ወደ ፊልም ተቀይሮ አዋርድ እስከ ማሸነፍም ደርሷል። ኤርኔስቶ ቼ ጉቬራ የብስክሌት ጉዞ በተባለ ህይወቱ ያልታየውና ያላወቀውን ዓለም ፍተሻ ከአርጀንቲና ጀምሮ ቺሊን፣ ፔሩን፣ ኢኳዶርን፣ ኮሎምቢያን፣ ቬንዙዌላን፣ ፓናማን እንዲሁም የፍሎሪዳን ግዛትና ከተማዋን ሚያሚን አዳርሷል። በዚህ ህይወት ቀያሪ ጉዞ ከሁሉም በላይ ወደ ልቡ የገባው የላቲን አሜሪካ ሀገራት ድንቅ የተፈጥሮ ሀብት ባለቤትነት እንዲሁም የተፈጥሮ ሀብቶቹ በዓለም አቀፍ ኢምፔሪያሊስቶች መበዝበዝ ነው። በዚህም የተነሳ የብዙሃኑ ህዝብ ኑሮ የመከራና የምንዱባን መሆኑን እንዲሁም ግና ደግሞ ከዚህ ለመውጣት ይታገሉ ዘንድ ዱርቤቴ ያሉ ምንዱባን ብዙም የማያውቁ ጓዶች ከልብ በመነጨው ወንድማማችነትና የዓላማ አንድነት ለነጻነት በአንዲስ ተራራ ያሳዩ ጽናት እንደዚሁም ይቻላል የሚል የትግል መንፈስ የፈጠረለት የጉዞ ግኝቱ ነበረ። እናም ከዚህ በኋላ የህክምና ትምህርቱን ይከታተልበት ወደ ነበረው ቦነስ አይረስ ዩኒቨርሲቲ ተመለሰ። ለአንድ ዓመት ያህል ወደ ኋላ የቀረበትን የህክምና ትምህርቱን ከማጠናቀቁም ጎን ለጎን የላቲን አሜሪካ ሀገራት እንደ ተለያዩ ግዛቶች መታየት የለባቸውም የሚለውን የጉዞውን ግኝት ይፋ ማድረጉ አልቀረም። በታላቁ የዩናይትድ ስቴትስ አሜሪካ ካፒታሊዝም ኢምፔሪያሊዝም ስርዓት የሚመራ ጭቆና የወደቀባቸው የስፔን ቅኝ ግዛት ቋንቋ የተጫነባቸው ሀገሮች ለነጻነት መጥሪያ ጥያቄ ነው ሲልም አቋሙን ይፋ አደረገ። ለዚህም የሚያቀርበው አመክኖ የላቲን አሜሪካ ህዝቦች አንድ የሚያደርጋቸው ድህነት፣ ረሃብና በሽታ መሆኑን ተነተነ። ልጅን ከሚድን በሽታ በገንዘብ እጦት ማሳከም ያለመቻልን ያህል ሰቆቃ የለም ሲል ሙያዊ ትንታኔም አቀረበም። በዚህም የተነሳ ወላጆች ልጆቻቸውን ማጣት ልክ እንደ ትክክለኛ ልማድና እንደ መንግስትና አስተዳዳሪው ጥፋት አለመቆጠራቸው ታላቅ ጥፋት ነው አለ። መራባቸው፣ መጠማታቸው፣ መጠለያ ማጣታቸው በአጠቃላይም እንደ ሰው ልጅ የተፈጥሮ መብት ያገኙት ዘንድ የሚገባቸውን ሁሉ ማጣታቸውን ተቀብለው ግፍ መቀበላቸው ለዚህ ሁሉ ተጠያቂው ጨቋኞች መሆናቸውን ተነተነም። በሱ ትንታኔ ደግሞ የጨቋኞች ራስና የካፒታሊዝም ኢምፔሪያሊዝም አውራ ዩናይትድ ስቴትስ አሜሪካና ተከታዮቿ ናቸው። እና መፍትሄው በአንዲስ ተራራ እንዳገኛቸው ምንዱባን ግና ልባዊ ወንድማማችነትና የዓላማ አንድነት እንዳላቸው ጓዶች የነጻነት ትግል ማድረግ ነው። በዚህም በህክምና ዶክተርነት ማዕረጉን ቢያገኝም ዶችን አክሜ በማላድንበት ሙያ ከመሰማራት ይልቅ ህይወታቸውን ቀይርበት ግና የበዛ አደጋ ያለበትን ያመጻና የአብዮት መንገድ ይሻለኛል ማለቱ ነው ተረኩ። ኤርኔስቶ ቼ ጉቬራ ከስምንት በላይ የላቲን አሜሪካ ሀገራትን መጎብኘቱ ይበልጥ የአሜሪካን ኢምፔሪያሊዝምን እንዲጠላ አደረገው። በተለይም የአሜሪካው ዩናይትድ ፍሩት ካምፓኒ በሁሉም ሀገራት የእርሻ መሬቶችን ጠቅሎ መያዙን መታዘቡ ለዚህ እንደ ምክንያት ይጠቀሳል። ከኮስታሪካ ላክስቱ በጻፈው ደብዳቤ የአሜሪካን ኢምፔሪያሊዝም እንደ ባህር ውስጥ ባለ ስምንት እግር እንስሳ ኦክቶፐስ በመላው ላቲን አሜሪካ ሀገራት ዘርግቶ ሀብታቸውን እየቦጠቦጠ ነው ሲልም ምሬቱን ጽፏል። ይህ የህዝቦችን ደመጣጭ እንስሳ እስካልጠፋ ድረስም እረፍት አይኖረኝም ነበር ያለው። የሶቪየት ህብረት መሪ የነበረውን ስታሊንን ባደረገኝ ሲልም አድናቆቱን አስፍሯል። ከዚህ በኋላ ያመራው ወደ ጓቲማላ ሆነ። የዚህ ምክንያቱ ደግሞ በምርጫ ስልጣን የያዙት ፕሬዚደንት ጃኮቭ አርቤንዞ ለህዝብ የሚጠቅም አብዮታዊ እርምጃ እየወሰዱ ስለነበረ ነው።
አርቬንዞ በውጭ ኩባንያዎች የተያዙ ነገር ግን ያልታረሱ መሬቶችን በመንጠቅ ለጓቲማላ ህዝብ ነበር የሰጡት። ለቼጎቬራም ደመጣጩ ከሚለው ዩናይትድ ፍሩት ካምፓኒ ከ91000 ሄክታር በላይ ነጥቀው ለህዝብ መስጠታቸው ደግሞ ያደንቃቸውና አባቢዎታቸው ይሳተፍ ዘንድ ልቡን ያነሳሳ ነበርም። በጓቲማላ ከተማ ቆይታውም ሄልዳ ጋዲያ ኦኮስታ ከመትባል የፔሩ ዜጋና የመጣኔ ሀብት ባለሙያ ጋር ተዋወቀ። ይህም ከፍቅር ግንኙነት አልፎ በስተዋላ አግብቷት ልጅም ወልዶላታል። በሷ በኩልም የአሜሪካ ህዝብ አብዮታዊ ህብረት ከሚባለው ማርክሲስት ድርጅት አባላት ጋር ተዋወቀ። በዚህም ከፕሬዝዳንት አርቬንዞ መንግስት ከፍተኛ ሹሞች ጋር ተዋውቆም አብዮታቸውን መደገፉ አልቀረም። ይሁንና የጓቲማላ ህዝብ ተመራጭ ፕሬዝዳንት አርቬንዞን ብሔራዊ ጥቅም የማስጠበቅ እርምጃ በዩናይትድ ስቴትስ አሜሪካ አልተወደደም ነበር። እናም የአሜሪካው የማዕከላዊ የስለላ ድርጅት ሲአይኤ ያስወግዳቸው ዘንድ ታዘዘ። የጦር ሰራዊቱን በመጠቀም አርቬንዞን ከስልጣን ፈነገላቸው። ይህም በላቲን አሜሪካ የሲአይኤ የመጀመሪያው መፈንቅለ መንግስት ተብሎ በታሪክ ተመዘገበ። አርቬንዞን በሀገራቸው የሜክሲኮ ኤምባሲ በጥገኝነት ከተጠለሉበት ባካቾ ጫገር ዜጎች ደጋፊዎቼ ሌላ የትግል ስልት እንዳታስቡ ወደየሀገራችሁ ተመለሱ የሚል መልእክት ተገደው አስተላለፉ። ቼጎቬራና አጋሮቹ የአሜሪካንን ኢምፔሪያሊዝምን እንታገል በሚል ሐሳብ እየገፉበት ነበር። በተለይ ቼጎቬራ በአደባባይም ጭምር ይናገር ስለነበረ መፈንቅለ መንግስት ባደረጉት የጦር ኃይል አባላት አይን ውስጥ ገባ። የፍቅረኛው ሄልዳ ጋዲያ መታሰርም እሱም ሊገደል የሚፈልግ መሆኑ መረጃ ደርሶት ነበርና በአርጀንቲና ኤምባሲ በጥገኝነት ተጠለለ። ከሳምንት በኋላም ጓቲማላ ለቆ እንዲወጣ ተፈቅዶለት ወደ ሜክሲኮ አቀና። ፍቅረኛው ሄልዳ ጋዲያ ተፈታም እዛው ሜክሲኮ ተገናኝተው ተጋቡ። የጓቲማላ ሰላማዊና ብሔርተኛ አብዮት በአሜሪካ መፈንቅለ መንግስት መቋጨቱ ግን የቼጎቬራ የትግል ስልትን የቀየረ ሆነም። የአሜሪካ ኢምፔሪያሊዝምን ማሸነፍ የሚቻለው በትጥቅ ትግል ብቻ ነው ብሎም ደመደመም። ህዝብን ያስታጠቀና ያሳተፈ የትጥቅ ትግል ዓለም አቀፋዊ ህብረተሰባዊነት ሶሻሊዝም የግድ ነው የሚል ውሳኔ ላይም ለመድረስ የጓቲማላ አብዮት መቀልበስ ገፊ ምክንያት ሆኖታል ነው ተረኩ። በመጀመሪያው የሜክሲኮ ከተማ ቆይታው ቼጎቬራ ወደ ተመረቀበት ሙያ ተመልሶ በሐኪምነት መስራቱ ይነገራል። እንዲሁም በሜክሲኮ ዩኒቨርሲቲ ህክምናን አስተምሯል። የሚገርመው ላቲን የዜና አገልግሎት ለሚባል የመገናኛ ብዙሃን የፎቶ ጋዜጠኛ ሆኖ መስራቱ ነው። ይሁንና ቀድሞ በጓቲማላ ከተዋወቃቸው አብዮተኞች ጋር ግንኙነቱ አልተቋረጠም። እናም በእነሱ በኩል የኩባ አማጽያን መሪዎችን ተዋወቃቸው። ቀድሞ ያገኘው ራውል ካስትሮ ነበረ። በሱ በኩልም የአማጽያኑ ዋና መሪ ፊደል ካስትሮን ተዋወቀ። አንድ ሌሊት ሙሉ አምባገነኑን የጄኔራል ባቲስታ መንግስት ለመጣል ባላቸው ስልትና በሚከተሉት ርዕዮተ ዓለም ላይ ከተከራከሩ በኋላ ቼጎቬራ ለአማጽያ አባልነት ፈረመ። ከዚህ ቀጠለው የደፈጣ ውጊያ ስልጠና ነበረ። ስልጠናው ከጦር መሳሪያ አጠቃቀም ጀምሮ ጠላትን ባሳቻ ስፍራ ጠብቆ በማጥቃት በፍጥነት መሰወርን ያካትታል። ተራራማ ስፍራዎችን፣ ወንዞችን፣ ደኖችን ማቋረጥ እንዲሁም ጀነራል ባዩ የተባለ አሰልጣኛቸው ከሁሉም የላቀ ምርጥ የጎሬላ ተዋጊ ሲል በስልጠናው መጨረሻ መስክሮለታል። ስልጠናው እንዳበቃ እነ ፊደል ካስትሮም ተዋጊዎቻቸውን ይዘው ወደ ኩባ ለመዝለቅ ወሰኑ። ግራናማ በተባለ ጀልባም ከአማጽያኑ ጋር ወደ ኩባ ቀዘፉ። ግና የጀነራል ባቲስታ ጦር ቀድሞ መረጃ ደርሶት ነበረና ገና የኩባ ምድር እንደረገጡ ከፍተኛ ጥቃት ሰነዘረባቸው። በአማጽያኑ ላይ የደረሰው ጉዳት ከፍተኛ ነበረ። ከጥቃት በኋላ በሕይወት ተርፈው ተፈላልገው የተገናኙት 22 ብቻ ነበሩና የተረፉትም ወደ ትልቁ የሴራ ማይስትራ ተራራ ዘለቁ፣ የአመጻ ትግላቸውን ለመቀጠል። እዚህ የቼጎቬራ ታላቅ ታጋይነት የታየበት እንደሆነም የታሪኩ ጸሐፊዎች ይስማማሉ። እጅግ የችግር ኑሮ የሚገፉትን ያስጠለሏቸውን አርሶ አደሮች ክሊኒክ በመክፈት ፈውስ ሆነ። የበዙ አርሶ አደሮች መሃይማን ነበሩና አማጽያኑን በማሳመን ባለማወቅ ላይ የተከፈተ ጦርነት ሲል የጠራውን የማስተማር ዘመቻ አቀጣጠለው። ለአማጽያኑ ቡድን ፕሮፓጋንዳ የሚያስፈልገውን ጋዜጣም ሲቀድም በማሳተም በስተኋላም የአማጽያኑን የሬዲዮ ጣቢያ በማቋቋም ዋነኛ ሰው ሆነም። በዚህም የተነሳ የአሜሪካኑ ኒውስዊክ ጋዜጣ ጭምር የካስትሮ ህሊና ሲል
ቀጽል ስም እስከማውጣት ደርሶለታል። ተከታዮቻቸው የበዙላቸው በመምጣቱ ቼጎቬራ የአንድ ዝ አዛዥ እንዲሆን በፊደል ካስትሮ እስከመሾም ደረሰ። ቼ described being a guerrilla as the highest form of humankind. ቼ ከሰው ልጆች ሁሉ የላቀ የጎሪላ ተዋጊ ነው ተብሎ ይገለጻል። ለዚህም ምክንያቱ ደግሞ ራሱን ለሚያምንበት ዓላማ መስዋዕት ለማድረግ የተዘጋጀ መሆኑ ነው። በሱ እምነት የሰው ልጅ በበሽታ የሚፈወስ እንዲሁም በያንኪ ካፒታሊዝም ተጽዕኖ ስር የወደቀ የዓለም ስርዓት የሚቀርበት ብቸኛ መንገድ ማርክሲዝም ሌኒኒዝም ነው። በርግጥ በዚህ ዘመን ካዲና ለመንግስት መረጃ አቀባዮችን በመግደል ስሙ በክፉ ይነሳል። የገዳይ ስኳዱ መሪ ነበርና እሱም ቢሆን በስተዋላ በጽሑፍ ይፋ እንዳደረገው ጎይራ የተባለውን የጦር መንገድ መሪ መግደሉን አልካደም። በርግጥ ጎይራ ራሱ የመንግስት ጦር በገንዘብ ገዝቶት ለሚያደርገው የአውሮፕላን ድብደባ ያማጽያኑን ይዞታ እንዲሁም የደጋፊ አርሶ አደሮችን መኖሪያ መጠቆሙን አምኗል። ስለ ጎይራ መገደል በሰፈረው ጽሑፍ ሲቀድም አብዮት ልጆቿን ትበላለች የሚለውን አባባል አብዮት በመስዋዕትነት እንደገና ታብባለች በሚል ነበር ቼጎቬራ የተካው። በዚህም የተነሳ በትግል ወቅት ካዲዎች አሉና እርምጃ መውሰድ የሚደንቅ አይደለም የሚሉ እንዳሉ ሁሉ ጨካኝ ነፍሰ ገዳይ የሚያደርጉትም አልታጡም። ቼጎቬራ ግን በሴራሚስትራ ተራራ የአማጽያኑን የትግል ዘመን ገን የወጣና በመሪነቱም ተቀባይነት ያገኘበት እንደሆነም የታሪኩ ጻፊዎች ይስማማሉ። ለዚህም የሚጠቅሱት የጀነራል ባቲስታን አገዛዝ ለመጣል ወደ ረሳ ከተማ የሚገሰግሰውን ጦር ይመራ ዘንድ መመረጡ ነው። የላስ ሜርሴዲስ ጦርነት ይባላል። በሚጠሉት አሜሪካውያን ዘንድ እንኳን ቼጎቬራ የተደነቀበት ነው። ሆምብሉም የፊደል ካስትሮ ጦር የባቲስታ ጀነራል በነበረው ካንቴሎ ሰራዊት እንዲከበብ ያደርጋል። ጀነራሉ የካስትሮ ጦር በመክበብ ግዳይም ለመጣል ሲቋመጥ ግን የቼጎቬራ ሰራዊት ባልተጠበቀበት በኩል ጥቃት ይሰነዝራል። ይህም የባቲስታ ጦር ትልቅ ሽንፈት መጀመሪያ እስከ መባልም ደረሰ። ለሰባት ሳምንታት ጦሩን በሌሊት የመራበት ጉዞ ደግሞ ሌላው የሚደነቅበት ነው። ከባቲስታ ጦር ለመጠበቅ ቀንቀን በመደበቅ ሌሊት ነበር ጉዞ የሚደረገው። ረፍት የሌለው እንዲሁም ምግብና እህል እጥረት የነበረበት ጉዞም። ከዚህ በኋላ በሰነዘረው ጥቃት ላስቪላ የሚለውን ግዛት ተቆጣጥሮ ግማሽ ኩባን በእጁ አስገባ። የቀረው የግዛቱ መዲና ሳንታ ክላራ ብቻ ነበረች። ለስድስት ሳምንታትም ከተማዋን ለመያዝ በተደረገ ጦርነት የቼጎቬራ አማጺ ተዋጊዎች በባቲስታ ወታደሮች 1-10 የሚበለጡ ነበሩ። በቼጎቬራ ወታደራዊ ጥበብና በአማጺያኑ ጽናት ግን ሳንታ ክላራንም ያዙ። በሬዲዮ ጣቢያቸውም ድሉን አወጁ። ጀነራል ባቲስታ ከተማዋ በሰራዊታቸው እጅ እንዳለች ቢሰብኩም ታላላቆቹ ጀነራሎቻቸው ከቼጎቬራ ጋር እየተደራደሩ መሆናቸውን ሲሰሙ ግን እግሬ አውጪኝ ብለው ወደ ዶሚኒካን ሪፐብሊክ ፈረጠጡ። በርግጥ 300 ሚሊዮን ዶላር ዘርፈው ነበር የሄዱት። ከዚህ በኋላ ቼጎቬራ የአማጽያኑን ሰራዊት እየመራ በድል አድራጊነት ረሰ ከተማዋ ሃቫናን ተቆጣጠረ። የአማጽያኑ መሪ ፊደል ካስትሮ እንኳን ሃቫና የደረሱት ከስድስት ቀናት በኋላ ነው። ከድል በኋላ በወደብ ከተማዋ ታራራ በትግል ወቅት እንኳን እጅግ ያስቸግረው ከነበረው ያስፈመሙ ያገግም ዘንድ እረፍት ተሰጠው። የኩባ ዜግነት የሚያገኘው በዚህ ዘመን ነው። እሱ ግን ከማረፍ ይልቅ ወደ መጽሐፍ መከተብ ገባ። በተለይ የደፈጣ ስልት በሚል ርዕስ ያሳተመው መጽሐፍ በዚህ ዘመን የተጻፈ ሲሆን የሚታወቅበትም ሆኗል። በዚህ ዘመን ሌላው ገራሚ የቼጎቬራ ተረክ በጓቲማላ የተዋወቃት አግብቶም ልጅ የወለደላት የሄልዳ ጋዲያ ነገር ነው። ጋዲያ ኩባ ድረስ እሱን ፍለጋ ብትመጣም ቼጎቬራ ግን ከሌላ ሴት ጋር የፍቅር ግንኙነት ጀምር ያለውና እንፋታ ነበር ያላት። ጋዲያም ፍቹን ተቀብላ ፍላጎቱ እውን ሆነም። እሱም ኤልዳ ማርች የምትባልን አዲሲቱ ፍቅረኛውን አገባ። ከህመሙ በማገገሙም ከተመለሰ በኋላ በአዲሲቱ ሶሻሊስት ኩባ ሁለተኛ ሰው ሆነም። በሹመት ፊደል ካስትሮ ብቻ ነበር የበላዩ። ከጦር ዋና አዛዥነት ጀምሮ የሀገሪቱ የመሬት ስሪት የኢንዱስትሪ ሚኒስትር ሆኖ ሰርቷል። መሀይምነትን የማጥፋቱ ዘመቻ መሪም እሱ ነበረም። የሀገሪቱ ብሔራዊ ባንክ ገዢም እስከ መሆን ደረሰ። እዚህ ላይ በኩባ ባንክ ገዢነቱ በብር ኖቱ ላይ በላቲን ፊደል ቼ ብሎ የሚጽፈው ፊርማው በልዩነት ይጠቀሳል። በዚህ የስልጣን ዘመኑም እረፍት የማያውቅ እዛው ቢሮ የሚተኛ ነበር ይባልለታል። በልማት ስራዎች የመንገድ ስራና ማጽዳት ጭምር ከህዝቡ ጋር ተሰልፎ በመስራት ለሀገር በበጎ ፈቃድ ማገልገል ምሳሌ ሆኗል።
የምትታወቅበትን የስኳር ምርት ገባ ሸንኮራ ገዳም አልሚዎች ጋር አብሮ በመስራት የበዛ ጊዜውን ይሰዋ እንደነበረም ይነገርለታል። እንዲህ በበጎ የሚነሳውን ይhall የመሬት ላራሹ ነዋጅ ለማስፈጸምና የባቲስታ ስራት አገልግሎቶችን በማስወገድ እጁ በደም የጨቀየ የሚሉትም አልታጡም። እርምጃ የሚወስደው የግድያ ስኳድ መሪው እሱ ነበርና ጌቬራ የኩባ ዲፕሎማት በመሆን ለሀገሩ በመላው ዓለም ዞሮ ሰርቷል። ዩንና ዲፕሎማትነቱ እንኳን ለአሜሪካ ያለውን ጥላቻ በተለሳለሰ ቋንቋ መግለጽ አላስቻለውም። እንዲያውም አንዳንዶቹ እንደ ጎርጎሮሳውያኑ አቆጣጠር በ1962 አሜሪካንና ሶቪየትን ያፋጠጠው የኒውክሌር ሚሳኤል ቀውስ መነሻው ጌቬራ ነበር ይላሉ። ይህ ቀውስ ግን ጌቬራ ለሶቪየትም የነበረውን ወዳጅነት የለወጠ ሆነ። ሶቪየቶች የኩባ መሪዎችን ሳይማክሩ ከአሜሪካኖች ጋር በጓሮበር ተስማምተው ሚሳኤላቸውን ነቅለው ሄደዋል በሚል ነው የተቀየማቸው። እናም ሶቪየት እነተኛ የሶሻሊስት አጋር አይደለችም ብሎ ወደ ቻይናና ማኦፊቱን መመለሱ የሚሳኤል ቀውሱ ውጤት ነው ይባላል። ከቀድሞም የበለጠ ለአሜሪካ ያለው ጥላቻ ከፍ ማለቱም እንዲሁ። በዚህ ረገድ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ አሜሪካንን የተቸበትና የዘለፈበት ንግግሩ ይጠቀሳል። total de los artefactos termonucleares imperialism በተለይ ደግሞ የአሜሪካን imperialism በአለም ላይ በሰላም አብሮ መኖር የሃያላን ግዴታ መብት አድርጋ ለመስበክ ተፈልጋለች። ይገን በመሪው ፊደል ካስትሮ የተወደደ አይመስልም። ከዚህ መልስ ሁለቱ ብቻ በረዘክተው መነጋገራቸው እዚህ ተቀሳል። የተነጋገሩበት ሚስጥር ሆኖ እስከዛሬ ቢዘልቅም ቼጎቬራ ግን ስልጣን በቃኝ ብሎ ኩባንም ለቆ ሄደው ከዚህ በኋላ ነውና ልዩነቱ ተፈጥሮ ነበር በማለት የታሪኩ ጻፊዎች ይተነትናሉ። ቼጎቬራ ከኩባ የስልጣን መንበር አለሻም ብሎ ከሀገር ከወጣ በኋላ መጣ የሚባለው ወደ አፍሪካ ነው። ጥቂት ታማኝ አብሮ በነጻነት ትግል ውስጥ የተዋጉትን አማጽያኑን ይዞ ሐሳቡ ደግሞ በያኔዋ ዛይር በዛሬዋ ኮንጎ ለነጻነት ይፋለማሉ ከተባሉት አማጽያን ጋር በመዋጋት ትግሉን ለማገዝ ነበር። ግና ኮንጎ ሲደርስ የተበቀው እንዳል ነበር ሆነ። የአማጽያኑ መሪ የተባለው ካቢላ ቼጎቬራን ለመቀበል የመጣው እጅግ ቅንጡ በሆነ የሞተር ጀልባ ነበር። ዝንጥ ብሎ የለበሰ በወርቅ ያጌጠ ሁለት ቁባቶቹን በግራና በቀኝ አቅፎ ዊስኪውን እየጠጣ ነበርና ሊቀበል የመጣው አማጽያኑን እንዴት በውጊያ እንደሚመራ ሲጠይቀውም ከተዋጊው ጦር ጋር የተገናኘው አንድ ጊዜ ብቻ እንደነበረ መለሰለት። ይባስ ብሎ አብሮት የመጡት ምርጥ ጠባቂ የሚባሉት ቼጎቬራ ያመጣላቸውን መሳሪያ እንዴት እንኳን መጠቀም እንዳለባቸው የማያውቁ ነበሩ። ቆይቼ በስልጣና የተሻሉ ላድርጋቸው ቢልም ፍጹም ስርዓት አልበኛ ሆኑበት። እናም ኮንጎን ጥሎ ወደ ላቲን አሜሪካ ተመለሰ። በቦሊቪያ የአሜሪካ አሻንጉሊት የሆነው መንግስት በጫካ መስትግል ይጥል እዚህ ግን አልቀናው። አሜሪካን ከቦሊቪያ ጦር ጋር በመሆን ወጥመድ አዘጋጅታለት ነበርና በተለይ ሲያይ ሁነኛ ሰዎችን ነበር ያላከው። ቼጎቬራ ካጋራ ማጽያኖች ጋር ሲንቀሳቀስ የደፈጣ ጥቃት ተሰነዘረባቸው። የበዙት ሞቱ። ቼጎቬራና ጥቂት አማጽያን ከጥቃት ተርፈው ለውራት ቢቆዩም ያደናቸው ከነበረው ሰራዊት ግን ማምለጥ አልተቻላቸውም። በዚህም ጥቃት አብረውት የነበሩት አልቀው ቼጎቬራና አንድ ታማኝ አማጽ ቆስለው ተያዙ። የታሪክ ጻፊዎች የቦሊቪያ ሹሞች ቼጎቬራ እንዲሞት ባይፈልጉም በሲያይ ሰራዊት ግፊት መገደሉ ይነገራል። በውጊያ ላይ እንደሞቱ አስመስለው በጥይት ደብድበው ገድለውታል ይላሉ። የኩባ መሪ ፊደል ካስትሮና ህዝቡም መሞቱን አያምኑም ተብሎ ከተገደለ በኋላ ፎቶ አንስተው በጋዜጣ ጭምር አወጡት። ይህም ሆኖ ካስትሮ አላምኑምና በአሻራ አረጋግጡ ተብለው ሁለት መዳፎቹን ቆርጠው ላኩላቸው። ቀሪው አካሉ ግን እጅግ በሚስጥር በተደበቀ ስፍራ ቀበሩት። ከ28 ዓመታት በኋላ ነው በከፍተኛ ጥረት ታውቆ በመውጣት በክብር ያረፈው። እዚህ ነው እንግዲህ ሰማዕቱ ታጋይ የሚለው ስም ይወጣለት። ፊደል ካስትሮ ምርገጥ መሆኑን ካወቁ በኋላ ለኩባ ህዝብ በአደባባይ በመውጣት የቼጎቬራን መሞት ይፋ አደረጉ። ህዝቡን በሐዘን ቢዋጥም ሞቱን ግን ሊቀበል እንዳስቸገረው የታሪኩ ጻፊዎች ይተርካሉ። እንዲያውም አልሞተም፣ በአንድ ድብቅ ስፍራ እየኖረ ነው፣ አንድም ቀን ይመጣል የሚሉ አሉ ይላሉ የታሪኩ ጻፊዎች።